እንዳለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ዘገባ የሩዋንዳው ፕሬዝዳንት ፖል ካጋሚ መንግሥት በሀገር ውስጥና በዓለም ዙሪያ ተቺዎቹን ዝም ለማሰኘት ሁከትና ፍርሃትን የማፈኛ መሳሪያ አድርጎ እየተጠቀመ ነው። It is a relentless attack on individuals using a multiplicity ሰዎችን ዝም ለማሰኘት የተለያዩ ዘዴዎችን በመጠቀም በግለሰቦች ላይ ሳይቋረጥ የሚሰነዘር ጥቃት ነው። ፕሬዝዳንት ካጋሚ እንደ አውሮፓውያን ዘመን አቆጣጠር በ1994 ዓመተ ምህረት በዚያች ሀገር ከደረሰው የዘር ፍጅት በኋላ ሩዋንዳን አንድ እንድትሆን ረድተዋል። ኖኤል ዚሃምባዌ በዚያን ዘመን ገና ልጅ ነበር። ይሁንና የቤተሰቡ አባላትና ጓደኞች ሲገደሉ አይቷል። ከአስር ዓመታት በኋላም በካጋሚ የሚመራውን የጁኒየር ሩዋንዳ አርበኞች ግንባር ለመቀላቀል ፈቃደኛ ባለመሆኑ አገሩን ጥሎ ለመሸሽ እንደተገደደ ይናገራል። ሂዩማን ራይትስ ዎች ኖኤልን አነጋግሮታል። የገዢው ፓርቲ አባል ለመሆኑ ፈቃደኛ ያልሆኑ የመጨረሻ እጣቸው እስር ወይም የገቡበት ያለመታወቅ የሆነ በርካታ ሰዎች አውቃለሁ። እንግዲህ በዚህ መንገድ ነው ሩዋንዳን ጥዬ ለመሰደድ የበቃሁት። ኖኤል አገር ጥሎ ከተሰደደም በኋላ ሁለት ወንድሞቹና የወንድሙ ልጅ ሩዋንዳ ውስጥ ለእስር መዳረጋቸውን ይናገራል። እስር ቤት አስገብተው አሰቃዩዋቸው። ወንድሞቼ ከ19 ዓመቱ ወጣት የወንድሜ የመጀመሪያ ልጅ ጋር ነበሩ። ሌሎች ብዙ ሺህ የገቡበት ሳይታወቅ የቀሩ ሰዎች አሉ። አሁን ይሄ እየተነጋገርን ባለንበት በዚህ ሰዓት እንኳን የደረሱበት ያልታወቀ እንደ ጠፉ የቀሩ በርካቶች ናቸው። ሂዩማን ራይትስ ዎች በተለያዩ የአፍሪካ ሀገራት ውስጥ ይኖሩ በነበሩ 5 ሩዋንዳውያን ላይ የተፈጸሙ ግድያዎችንና በሌሎች በርካቶች ላይ ደግሞ አፈናና አካላዊ ጥቃቶች መድረሳቸውን መዝግቧል። But we also see it in Europe where we've seen that there have been threat to life warnings. ይሁንና ሁኔታው ግለሰቦች ዛቻና የህይወት ማስፈራሪያዎች ሲደርሷቸው እንደምናይባት እንግሊዝም በመሰሉ የአውሮፓ ሀገራቶችም ላይ አለ። የቤተሰብ አባላቶቻቸው የጥቃት ኢላማ የተደረጉባቸው ግለሰቦችን አይተናል። ያለም አቀፍ ድንጋጌ ማስፈጸሚያ ዘዴዎች ያለ አግባብ የተተገበሩባቸውም አሉ። Because of the failure of governments for their own interests standing up to Rwanda. መንግስታት ለራሳቸው ጥቅም ሲሉ ይህንን ድርጊት ባለመቃወማቸው ሩዋንዳ ባለም አቀፍ ደረጃ መጠነ ሰፊ በደሎችን ስትፈጽም እያየን ነው። የሩዋንዳ መንግስት በበኩሉ ሂዩማን ራይትስ ዎች በርሱ ብቻ ምናብ ያለና የሩዋንዳን ገጽታ የሚያጥልሽ የተዛባ ዘገባ ማቅረቡን ቀጥሏል ሲል ነቅፏል። አያይዞም ባለፉት 29 ዓመታት ውስጥ የሩዋንዳውያንን መብት ደህንነትና ሰብአዊ ክብር ጥበቃ በማጎልበቱ ረገድ አይነተኛ የሚሰኝ ለውጥ አስመዝግቧል ሲል የሂዩማን ራይትስ ዎችን ሪፖርት አጣጥሏል።